ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለአስረኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ለሰናችን የምናየው ስለ ዩዝ ኦፍ አይረን፣ ኤክስትራክሽን ኦፍ ኮፐር፣ ኬሚካል ፕሮፐርቲስ ኦፍ ኮፐር፣ ፊዚካል ፕሮፐርቲስ ኦፍ ኮፐር ኤንድ ዩዝ ኦፍ ኮፐር፣ ሌላኛው ስለ ኤክስትራክሽን ኦፍ ሰም ኮመን ነን ሜታል፣ ፎስፈረስ ኤንድ ናይትሮጅን በሰፊው የምናይ ይሆናል ማለት ነው። ወደ ትምህርታችን እንግባ። ዩዝ ኦፍ አይረን አይረን በጥቅም ደረጃ ወይም ቤዝድ ኦፍ ኮንሰምፕሽን ከሜታሎች መጀመሪያ ላይ የሚገኝ ነው። ስለዚህ አይረን is the most widely used metal and takes first position in worldwide consumption ከሜታሎች በአንደኛ ደረጃ በጥቅም ደረጃ ማለት ነው አንደኛ ነው ማለት ነው። ስለዚህ the most widely used metal ወይም the first widely used metal ብለን የምንጠራው ማለት ነው። በኮንሰምፕሽን ደረጃ ዓለም አቀፋዊ ጥቅም ላይ በሰፊው የሚውል አይረን ነው ማለት ነው። it is used as structural metal in the construction of building and bridge ብዙ ነገሮችን ልንሰራበት እንችላለን። ድልድዮችን እንሰራለን። ኮንስትራክሽን ላይ ማንኛውም ቢልዲንግ ወይም ህንጻዎችን ለመስራት ትልቅ ጥቅም ላይ የሚውል ነው ማለት ነው። in the form of pig iron it is used to make domestic boiler pig iron ማለት directly from blast furnace የምናገኘው ኢምፒዩሪቲ ያለበት ማሌቢሊቲ እና ዴክቲሊቲ ኔቸሩ በጣም ፑር የሆነ ሜታል ለዶሜስቲክ ዩዝ እንጠቀምበታለን። ለምሳሌ ቦይለር ማፍሊያዎችን እንጠቀምበታለን። ሆት ዋተር ራዳር እንጠቀምበታለን። ዋተር ፓይፖችን ካስቲንግ ኤንድ ሞልዲንግ እንደነዚህ አይነት መንገዶች ጥቅም አለው ማለት ነው ፒግ አይረን ብለን የምንጠራው። ስለዚህ ሮት አይረን ደግሞ ኮመርሻሊ ፒውር አይረን ብለን የምንጠራው ማለት ነው። it is used in making nails, sheet, horseshoes, ornamental gates, door, knocker, farm machinery etc. እነዚህ ነገሮች ሁሉ ፎርም እናደርግበታለን ወይም እንጠቀምበታለን። ሮት አይረን ብለን የምንጠራው ኮሜርሻሊ ፒውር የሆነ ነው ማለት ነው። ንጹህ ተብሎ የሚጠራው ማለት ነው። እሱ ደግሞ ለምን ይጠቅመናል? ብዙ ጊዜ እንደዚህ ሚስማሮችን ለመስራት፣ ሽት ለመስራት፣ ሆርስ ሹዝ እነዚህ ነገሮች ኦርናሜንት ጌቶችን፣ ኖከር፣ ፋርም ማሽነሪ እነዚህ ማረሻ ምናምን ነገር የሚጠሩትን እነሱን ፎርም ለማድረግ እንጠቀምበታለን ማለት ነው። አይረን is used in the manufacture of alloy በቅይጥ ደረጃ ደግሞ ሰፊ የሆነ ጥቅም አለው። such as what carbon steel and alloy steel በመባል በሁለት አይነት ግሩፕ ይከፈላል። ስለዚህ አይረን used for what making alloys ወይንም a mixture of metalን ፎርም ለማድረግ እንጠቀምበታለን። based on this it's classified carbon steel and alloy steel ብለን በሁለት አይነት ግሩፖች እንከፍለዋለን። carbon steel ብለን የምንጠራው can be classified as mild steel ራሱ carbon steel የሚባሉ ሶስት ግሩፖች አሉት። mild steel, medium steel, high carbon steel based on what the amount of carbon እንግዲህ ኢምፒውር አይረን የሆነ ወይንም ካርበን ስቲል ተብሎ የሚጠራው ሌላ ሶስት ግሩፖች አሉት ማለት ነው። ቤዝድ ኦን ካርበን ኮንቴንት ሜክስቸሩ ወይንም አይረኑ በውስጡ የያዘው የካርበን ኢምፒውሪቲ ፐርሰንቴጅ ማለት ነው። አይረንን ኢን ተርምስ ኦፍ ካርበን ስቲል፣ ሚልድ ስቲል፣ ሚዲየም ስቲል እና ሃይ ካርበን ስቲል ብለን እንከፍለዋለን ማለት ነው። ያንናቸው ደግሞ ጥቅማቸው ምን ሊሆን ይችላል ማለት ነው። ሚልድ ስቲል ብለን የምንጠራው ኮንቴንስ አፕ ቱ ዋት 0.2% carbon 0.2% carbon የያዘ ነው ሚልድ ስቲል ማለት and used in the making screw ሊሆን ይችላል፣ ሞተር፣ ካር ባትሪ፣ ሬልዌይስ፣ ላይንስ፣ ሺፕ፣ ብሪጅድ፣ ኑት ኤንድ ቦልት እነዚህ አይነት ነገሮችን ፎርም እናደርገዋለን። ይሄ ማሌቢሊቲ ኔቸሩ በጣም ደካማ ነው because it contains 0.2% carbon ነው። ሚዲየም ስቲል ተብሎ የሚጠራው ደግሞ የካርበን ኮንቴንቱ ከሚልድ ስቲል የበለጠ ማለት ነው። that means medium steel contains 0.3 up to 0.6 carbon and it is used to making a spring and chain እነዚህ ሽቦችን ስፕሪንግ እቃዎችን ለመስራት ቼን መረቦችን ፎርም ለማድረግ የሽቦ አጥር ብለን እንጠራቸው እነሱ ነገሮችን ለመስራት የምንጠቀምበት ነው ማለት ነው። ስለዚህ ሚልድ ስቲል 0.2% ነው የያዘው። ሚዲየም ስቲል ደግሞ ከ0.3 እስከ 0.6 ነው ማለት ነው። ሶስተኛው ካርበን ስቲል ብለን ከምንጠራው መካከል ሃይ ካርበን ስቲል ኮንቴንት ያለው ነው ማለት ነው። ስለዚህ ሃይ ካርበን ስቲል ኮንቴንስ 0.6 up to 1.5% carbon and is used to make drills bits ድሪልን ፎርም ለመስራት እንጠቀምበታለን። ናይፍ፣ ሃመር ኤንድ ቸዝል እነዚህ ነገሮች ሁሉ
ለመስራት እንጠቀምበታለን ማለት ነው። ስለዚህ ካርበን ኢን ተርምስ ኦፍ አሎይ ለአሎይ መስሪያ እንጠቀምበታለን። እሱም ደግሞ ካርበን ስቲል እና ለብቻው ካርበን ስቲል እና ካርበን ስቲል ኤንድ ምን ብለናል? አሎይ ስቲል ብለን በሁለት አይነት መንገድ ጥቅም ላይ ይውላል ማለት ነው። ካርበን ስቲል ማለት ሚዲየም ስቲል፣ ሚልድ ስቲል እና ሃይ ካርበን ስቲል ብለን በሶስት ከፍለናቸዋል። ጥቅሞቹን በዚህ አይነት መልክ መያዝ ትችላላችሁ ማለት ነው። አሎይ ስቲል ብለን የምንጠራው ደግሞ እንግዲህ ሁለት ግሩፕ ነው። አይረን ዩዝድ ፎር ሜኪንግ አሎይ ቤዝድ ኦን ዚስ ካርበን ስቲል ኤንድ አሎይ ስቲል በመባል በሁለት አይነት ካታጎሪ ነው ያለው። ካርበን ስቲል ሶስት ናቸው። ሚልድ ስቲል፣ ሚዲየም ስቲል ኤንድ ሃይ ካርበን ስቲል ብለን ጠርተናቸዋል። ያንናቸው የራሳቸው ጥቅም ነበራቸው ማለት ነው። አሎይ ስቲል ኮንቴንስ አይረን ኤንድ ሪሌቲቭሊ ሃየር ፐርሰንቴጅ ኦፍ አዘር ሜታል። አሎይ ስቲል የሚባለው ሌላ ሜታሎችን የያዘ ነው ማለት ነው። ፎር ኤግዛምፕል ስቴንለስ ስቲል የሚባል አለ። ብዙ ጊዜ ቢላዎችን እንሰራበት እንችላለን። ኮንቴንስ ክሮሚየም ነው። ስቴንለስ ስቲል ክሮሚየምን የያዘ ነው ማለት ነው። ክሮሚየም አንድ ሜታል ነው። ስለዚህ ሚክስቸር ኦፍ አይረን ሜታል ኤንድ ክሮሚየም ሜታል ስቴንለስ ስቲል ብለን እንጠራዋለን። ከ14 እስከ 18% የያዘ ክሮሚየምን ይዟል። እንደገና ደግሞ ከ7 እስከ 9% ኒኬልን ይዟል ማለት ነው። ስለዚህ ስቴንለስ ስቲል ኮንቴንስ ክሮሚየም፣ ኒኬል ኤንድ አይረን ማለት ነው። እነዚህ ሶስቱ ሜታል ሚክስ አድርገን የምንጠቀመው የሜታል አሎይ ስቴንለስ ስቲል ብለን እንጠራዋለን። ጥቅሙ ለምንድን ነው? ብዙ ጊዜ እነዚህ አይነት የቤት ውስጥ የማብሰያ እቃዎችን ለመስራት እንጠቀምበታለን። ሁለተኛው ቱል ስቲልስ ኢንክሉዲንግ ታንግስተን ስቲል ኤንድ ማንጋነስ ስቲል። ቱል ስቲል የሚባል አለ። ታንግስተን ስቲል እና ስቲል እና እንዲሁም ደግሞ ማንጋነስ ስቲል ብለን እንጠራው ማለት ነው። ዚስ ሜታልስ ጊቭ ዘ አሎይ ሃርድነስ፣ በጣም ሃርድ እንደሆነ ያደርጋቸው፣ ታፍነስ ኤንድ ሂት ሬዚስታንስ። ሶ ዜ አር ዩዝድ ኢን ሮክ ድሪልስ፣ ካቲንግ ኤድጅ ኤንድ ፓርት ኦፍ ማሽነሪ ዛት አር ሰብጀክትድ ቱ ሄቪ ዌር። በዛ አይነት መልክ ነው። ስለዚህ እነዚህ አይነት ጥቅሞች ይኖሩታል አይረን ሜታል ማለት ነው። እንግዲህ ሁለተኛው ሶስተኛው ኤክስትራክሽን ሜታል ላይ የመጀመሪያ አልሙኒየም አይተን ነበር ካሁን በፊት። አሁን አይረን አይተናል። በተጨማሪ አሁን የምናየው ደግሞ የዛሬ ለሰናችን ስለ ኮፐር ነው ማለት ነው። ስለ ኮፐር ኤክስትራክሽን ኦከራንስ እና ኤክስትራክሽን ያለን ፊዚካል ኤንድ ኬሚካል ፕሮፐርቲው፣ ፋይናሊ ደግሞ ዩዙ ምንድን ነው እሱን ነገር አብረን መመልከት እንችላለን። ኦከራንስ ኤንድ ኤክስትራክሽን ኦፍ አይረን copper. Occurrence and extraction of copper. Copper is occasionally ወይም sometimes found as native copper. በተፈጥሮ ፍሪ ስቴት ልናገኘው እንችላለን። በተወሰነ ፐርሰንቴጅ ፍሪ ስቴት ይገኛል ማለት ነው። እንዲሁም ደግሞ በኮምፓውንድ መልክ የሚገኝ ማለት ነው። However, it is found mainly in compound such as sulfide form, oxide form and carbonate form. በሰልፋይድ በኦክሳይድ እና በካርቦኔት ፎርምም ይገኛል። ስለዚህ ከሌሎቹ ከነ አይረን እና ከነ አልሙኒየም ለየት የሚያደርገው ኮፐር ፍሪ ስቴት ይገኛል፣ ፕላስ ደግሞ በኮምፓውንድ መልክ ይገኛል ማለት ነው። ኦኬሽናሊ ማለት በአንዳንድ ቦታዎች በፍሪ ስቴት ልታገኙ ትችላላችሁ። በሌሎች ቦታ ደግሞ ወይም በሌላ ሎኬሽን ላይ ደግሞ በሰልፋይድ መልክ ሊሆን ይችላል፣ በኦክሳይድ መልክ ሊሆን ይችላል፣ በካርቦኔት መልክ ሊሆን ይችላል ማለት ነው። ስለዚህ the most important sulfide or are ቻልኮፓይራይት ብለን የምንጠራው ነው። ኢዝ ኮምፖዚሽን ኦፍ ኮፐር አይረን ኤንድ ሰልፈር ማለት ነው። ይሄ ቻልኮፓይራይት ብለን እንጠራዋለን። የኮመን ምን ነው ማለት ነው? ኦከራንስ ወይም ኦር ነው ማለት ነው። ሌላው ደግሞ ቻልኮሳይት ኮፐር ቱ ሰልፋይድ ማለት ነው። ኮፐር ዋን ሰልፋይድ፣ ኮበላይት ኮፐር ቱ ሰልፋይድ፣ ይሄ ደግሞ ቦርናይት ብለን የምንጠራው ደግሞ ኮፐር አይረን እና ሰልፈርን የያዘ ማለት ነው። እነዚህ አይነት ኮመን ሰልፋይድ ኦሮች አሉት ማለት ነው። ወይንም በኮምፓውንድ መልክ የሚገኝባቸው ናቸው ማለት ነው። እነዚህ ሞስት ኢምፖርታንት ብለን የምንጠራቸው ሰልፋይዶች ናቸው። ማንን ኤክስትራክት ለማድረግ የምንጠቀምበት? ኮፐርን ኤክስትራክት ለማድረግ የምንጠቀምበት። the principal oxides are copperite ብለን የምንጠራው አለ and ቴኖራይት ብለን የምንጠራው። ስለዚህ ኮፐር ዋን ኦክሳይድ and ኮፐር ቱ ኦክሳይድ በኦክሳይድ መልክ የሚገኝበት ነው ማለት ነው። in the carbonate form ደግሞ ኮፐር የምናገኝበት in terms of carbonate form it exists as ማላቻይት ብለን የምንጠራው አለ። ማላቻይት ኮፐርን ካርቦኔት እንደልሶ ኮፐር ሃይድሮክሳይድን በሚክስቸር ደረጃ በአንድ አታች አድርጎ ያዘ። ኮፐር ካርቦኔት in addition of this ኮፐር ሃይድሮክሳይድ በአንድ በሚክስቸር ደረጃ የያዘ ከሆነ እሱ ማላቻይት ብለን እንጠራዋለን ማለት ነው። ስለዚህ ይሄ እንትኑ ነው መገኛው ነው። so how copper is extracted from it is ኦር ማለት ነው። ወይም ከሰልፋይዱ እንዴት አድርገን ነው ኮፐርን ኤክስትራክት የምናደርገው? ይችን ቀለል ባለ መልክ መመልከት እንችላለን።
Copper is principally extracted from chalcopyrite. That means ከኮፐር አይረን ፎር ሰልፋይድ ማለት ነው። ከሱ ነው የምናገኘው። Since the amount of copper in the ore is very small, amount of copper በኦር ደረጃ የምናገኘው የኮፐር መጠን አነስተኛ። So the crushed and ground sulfides ore is first concentrated by froth flotation. ስለዚህ ኮፐርን ኤክስትራክት ለማድረግ የመጀመሪያ ስቴፓችን ፍሮዝ ፍሎቴሽን የሆነ ማለት ፍሮዝ ፍሎቴሽን። ሁለተኛው this treatment change the concentration of the ore from 2% copper to high as 30% copper. በመጀመሪያ በኦር መልክ ስታገኙት በቻልኮፓይራይት መልክ ኮፐር አይረን ፎር ሰልፋይድ በዚህ ቻልኮፓይራይት መልክ ስታገኙት የኮፐር መጠኑ በጣም አነስተኛ ነው። ስለዚህ በፐርሰንት ደረጃው 2% አካባቢ ነው የሚገኘው ኮፐሩ። ሶ ይህን 2% በፍሮዝ ፍሎቴሽን ግሬድ 12 በሰፊት ትማራላችሁ ስለ ፍሮዝ ፍሎቴሽን ብለን የምንጠራበት ኮንሰንትሬቲንግ ኦር ፍሮም ቲስ ጋንግ ሊሆን ይችላል ወይም ፍሮም ቲስ ሶርስ ከሶርሳቸው ኦሩን መጠኑን ከፍ የምናደርግበት መንገድ አንዱ መንገድ ፍሮዝ ፍሎቴሽን ወይም ፊዚካል ፕሮሰስ ነው ማለት ነው። ስለዚህ ኮፐርን በፍሮዝ ፍሎቴሽን ከ2% ወደ 30% አማውንቱን ከፍ እናደርጋለን። ኦሩ ይፈጫል፣ ፍሮዝ ፍሎቴሽን እንዲካሄድበት ይደረጋል። ኦይል በመጨመር ማለት ዘይት በመጨመር ፍሮዝ ፍሎቴሽን እንዲካሄድ ይደረጋል። መጨረሻ ላይ አላስፈላጊ ወይም አንዲዘሬብል የሆኑ ማቴሪያሎችን ሪሙቭ ካደረግን በኋላ ከ2% ወደ 30% የኮፐር ኮንቴንት ከፍ ይላል ማለት ነው። ሶ ዘ ኮንሰንትሬትድ ኦር ወይንም 30% ኦፍ ኮፐር ኢዝ ዜን ሮስትድ ዊዝ ሊሚትድ ሰፕላይ ኦፍ ኤር ኦክሲጅን። ይህንን ሞር ኮንሰንትሬትድ ያደረግነውን የኮፐር ኦሩን ምን እናደርገዋለን ማለት ነው? እንቆላዋለን ማለት ወይም ሮስትድ ይደረጋል ማለት ነው። ያ ማለት ከኦክሲጅን ጋር ሪአክሽን እንዲያካሂድ ይደረጋል። ስለዚህ ይህንን በርን በምናደርግበት ጊዜ ኮፐር 2 ሰልፋይድን ኮፐር 1 ሰልፋይድን እና አይረን 2 ኦክሳይድን ሰልፈር ዳይኦክሳይድን ፎርም ያደርጋል። ሉክ እዚህ ላይ ኮፐር 2 ኮፐር 1 ሰልፋይድን አግኝተናል። ሶ ዘ ሮስትድ ሚክስቸር ኢዝ ስመልትድ ባይ አዲንግ ላይምስቶን። ሌላ አሁን ይህንን በርን ወይም ሮስት ያደረግነው ኮፐር 2 ሰልፋይድን ምን እናደርገዋለን ማለት ነው? በካልሽየም ካርቦኔት ምን እናደርገዋለን? ስመልትድ ይደረጋል and sand to form what molten slag that remove mainly from impurity። ስለዚህ ካልሽየም ካርቦኔት እና እንዲሁም ደግሞ ሳንድ እንጨምርበታለን። ሳንዱ በውስጡ ሲሊከን ፎሮክሳይድን ይዟል። ይሄኛው ሲሊከን ዳይኦክሳይድን እንዲሁም ደግሞ ካልሽየም ካርቦኔት ሌላኛው ሚክስቸር። እነዚህ ከሳንድ የምታገኙ ሲሊከን ዳይኦክሳይድን ነው፣ ካልሽየም ካርቦኔት። እነዚህ ሁለቱን እዚህኛው ኮፐር 2 ሰልፋይድ ሚክስቸር ውስጥ አድ እናደርገዋለን። የዚህ ዓላማው ምንድነው? ስላክ የሆነ መስታወት የሚመስል ነገር ዝቃጭ ነገር እንዲሰራልን ብሎክ የሆነ ነገር እንዲሰራልን እናደርገዋለን ማለት ነው፣ ካልሽየም ካርቦኔትን በመጨመር። ያ ማለት ካልሽየም ሲሊኬት ስላግ ሊኩዊድ ፎርም ያደርግልናል። በቦይሊንግ ፖይንቱ ከፍተኛ የሆነ ነው። መስታወት መልክ ልክ አይረን ኤክስትራክት እንደምናደርግበት መንገድ ማለት ነው። እና ካርቦን ዳይኦክሳይድ ይሆናል። ሶ ካልሽየም ሲሊኬት ፎርም አገኘን። አይረን ይሄኛው ደግሞ አይረን 2 ላይ እንደምታዩት አይረን 2 አሁን ሲሊከን ዳይኦክሳይዱ እና ካልሽየም ካርቦኔቱ ስላግ ፎርም አደረጉ። አይረን ኦክሳይዱ እዚህ ላይ ያለው አይረን ኦክሳይድ እና ደግሞ ሲሊከን ዳይኦክሳይዱ ሌላ ሲሊኬትን ፎርም አደረጉ ማለት ነው። እነዚህ ካልሽየም ሲሊኬት ኤንድ አይረን ሲሊኬት ምንድን ሆኑ ማለት ነው? ስላግ ፎርም አድርገው ካርቦን ዳይኦክሳይድ ደግሞ በጋዝ መልክ ሪሙቭ ይሆናል ማለት ነው። ፋይናሊ የቀረን ይሄ ብቻ ይሆናል ማለት ነው። ሁለተኛው ምንድነው? the copper 1 sulfide obtained by roasting chalcopyrite የሚባለው ማለት ነው is then reduced by heating in limiting supply of oxygen። ያ ማለት copper 2 sulfide plus oxygen copper liquid plus sulfur dioxide ነው ማለት ነው። so copper liquid እዚህ ላይ ጌተናል። this copper liquid produced by the above process is blister copper እንለዋለን። በዚህ ፕሮሰስ ያመረትነው ኮፐር ምን ተብሎ ይጠራል ማለት ነው? blister copper ብለን እንጠራዋለን ማለት ነው። ይሄኛው ከ98 እስከ 99.5% ፒዩሪቲ ያለው ማለት ነው። ስለዚህ 100% ወይም 99.99% ፒዩር እንዲሆን ምን እንጠቀማለን ማለት ነው? ኤሌክትሮላይሲስ ተጠቅመን ሪፋይን ማድረግ እንችላለን ማለት ነው። ስለዚህ during extraction of copper from its ore ወይም ቻልኮፓይራይት ከቻልኮፓይራይት ኤክስትራክት ስናደርግ የሚያልፈው ስቴፖችን በቃል ልንገራችሁ። የመጀመሪያው ስቴፕ ፍሮዝ ፍሎቴሽን፣ ሁለተኛው ስቴፕ ሮስቲንግ፣ ሶስተኛው ስቴፕ ስመልቲንግ ብለን እንጠራዋለን፣ አራተኛው ስቴፕ ሬዱሲንግ፣ አምስተኛው ስቴፕ ኤሌክትሮላይሲስ ይባላል። ስለዚህ ፍሮዝ ፍሎቴሽን፣ ሮስቲንግ፣ ስመልቲንግ፣ ሬዱሲንግ፣
ኤሌክትሮላይሲስ እነዚህን ፕሮሰሶችን ያልፋል ማለት ነው ኤክስትራክሽን ኦፍ ኮፐር። ኦኬ what is the physical properties of copper? What is the physical properties of copper? Physical property of copper ላይ ስንመጣ copper is soft, ductile, malleable, reddish brown metal with density of 8.96 gram per centimeter cube. It is greater than iron ማለት ነው። በዴንሲቲው ከአይረን ይበልጣል። ሌላኛው ደግሞ reddish and brown ሜታል ነው ማለት ነው። የጎልድን የሚመስል ባህሪ ያለው ከለር አለው ማለት ነው። it is second to silver in electrical conductivity። ስለዚህ high conductivity of electricity behavior አለው ማለት ነው። ስለዚህ ከሲልቨር ቀጥሎ ያለ ነው። it melts at 1086 degree Celsius, that is less than iron ማለት ነው። ከአይረን ያነሰ and boil at what 2310 degree Celsius ይህ ባህሪ አለው ማለት ነው። what is the chemical properties of iron? ማነው copper? Copper is less reactive than that is why it is found in the native state። ስለዚህ ኮፐር less reactive ከመሆኑ የተነሳ ኦኬሽናሊ ኔቲቭ ስቴት ወይም ፍሪ ስቴት እናገኘዋለን። አንዱ ባህሪው የሚያሳይ ምንድነው less reactive ስለሆነ ማለት ነው። although it is not very reactive, it is undergo the following reaction የተወሰኑ ሪአክሽኖችን ያካሂዳል። powder copper when heated in air form black powder of copper 2 oxide። ፓውደር የሆነው ኮፐርን በኦክሲጅን ሂት ስታደርጉት ኮፐር ቱ ኦክሳይድን ፎርም ያደርጋል። ስለዚህ ኮፐር ካን ፎርም ኮፐር ኦክሳይድ ማለት ነው። ያ ማለት ኮፐር ፕላስ ኦክሲጅን ጊቫስ ኮፐር ኦክሳይድ ነው። ኮፐር ዳዝ ኖት ሪአክት ዊዝ ዲሉት አሲድ ላይክ ሃይድሮክሎሪክ አሲድ ኤንድ ሰልፈሪክ አሲድ። በሰልፈሪክ አሲድ እና በሃይድሮክሎሪክ አሲድ ዲሉት በሆኑ በሁለቱ አሲድ ሪአክሽን ማካሄድ አይችልም ማለት ነው። ኮንሰንትሬትድ ሲሆኑ ግን ምን ሊሆን ይችላል? እሱ ሌላ ጉዳይ ነው። ኢት ካን ኖት ዲስፕሌስ ሃይድሮጅን ፍሮም አሲድ። ከአሲዶች ላይ ሃይድሮጅንን ዲስፕሌስ ማድረግ አይችልም። ቢኮዝ ኮፐር ኢዝ ለስ ሪአክቲቭ ዛን ሃይድሮጅን። ከሃይድሮጅን ያነሰ ሪአክቲቪቲ ኔቸር አለው ማለት ነው። እንደ ሜታል አክት የሚያደርግበት ከሃይድሮጅን ያነሰ ነው። ስለዚህ ኮፐር ኢዝ ለስ ሪአክቲቭ ዛን ሃይድሮጅን ኤንድ ኦልሶ ካን ኖት ዲስፕሌስ ሃይድሮጅን ፍሮም አሲድ። ከአሲድ ዲስፕሌስ ማድረግ አይችልም፣ መለየት አይችልም። So it can be oxidized by oxidizing acid such as dilute and concentrated nitric acid and hot concentrated sulfuric acid። ሆት ከሆነና ኮንሰንትሬትድ ከሆነ ሰልፈሪክ አሲድ ጋር ሪአክሽን ይሰራል። ግን ኮልድ በሆነ አለም ደግሞ ዲሉት በሆነ ሰልፈሪክ አሲድ ጋር ምንም አይነት ሪአክሽን አይሰራልንም። ከናይትሪክ አሲድ ጋር ግን ዲሉትም ሆኖ ኮንሰንትሬትድ ሆኖ ሪአክሽን ማካሄድ ይቻላል። that means copper react with nitric acid that means ሶሉሽኑ ዲሉት ቢሆን ኮፐር ቱ ናይትሬት ፕላስ ናይትሮጅን ኦክሳይድ ፕላስ ፎርሙላ ኦፍ ዋተር ነው። ኮንሰንትሬትድ ሲሆን ደግሞ ኮፐር ቱ ናይትሬት ናይትሮጅን ዳይኦክሳይድ እና ዋተርን ፎርም ያደርጋል ማለት ነው። ይሄን አይነት ባህሪ አለው ማለት ነው። ኤንድ ኮፐር ከሰልፈሪክ አሲድ ሆት ኤንድ ኮንሰንትሬትድ ከሆነ ኮፐር ቱ ሰልፌትን ሰልፈር ዳይኦክሳይድ እና ዋተርን ፎርም ማድረግ ይችላል። ይህን አይነት ባህሪ አለው ማለት ነው ኮፐር። ጥቅሙስ ምንድን ነው? ፊዚካል ፕሮፐርቲ እና ኬሚካል ፕሮፐርቲ ይሄ ከሆነ what is the use of copper? Copper used to manufacture alloy. Example bronze. It is alloy of copper and tin. ስለዚህ ብሮንዝን ለመስራት እንጠቀምበታለን። ኮፐር እና ቲን ነው። and also it used to make coin, medal, bell, machinery parts። እነዚህ ነገሮችን ለመስራት እንጠቀምበታለን። ማለት ነው ኮፐር። ስለዚህ አሎይችን ፎርም ነገር። ሌላኛው alloy of copper ለምንጠራው ብራስ ነው። it is alloy of copper and zinc ነው። የመጀመሪያው ኮፐር ኤንድ ቲን ያማ ሲዩ ኤንድ ኤስኤን ማለት ነው። ይሄ ደግሞ ኮፐር ኤንድ ዚንክ ሲዩ ኤንድ ዚኤን and it is used for hardware tops, terminal and pipe. So copper is widely used in the electrical industry in the form of electric wire and cable። ብዙ ጊዜ በቤታችን የምናያቸው ማንኛውም የቤት ውስጥ ኤሌክትሪሲቲ ላይ እንደ ኮንዳክተር የሚያገለግለን ምንድነው ማለት ነው? ኮፐር ነው ማለት ነው። ስለዚህ እነዚህ ኮመን ዩዞች ናቸው። ኮፐር ኮምፓውንድ such as copper chloride, copper carbonate and copper hydroxide are used as pesticide። እንደ ፔስቲሳይድም በኮምፓውንድ ደረጃ ጥቅም አለው ማለት ነው። ኦኬ ይሄ እንግዲህ ስለ ኤክስትራክሽን ኦፍ ኮፐር ኬሚካል ኤንድ ፊዚካል ፕሮፐርቲስ ኦፍ ኮፐር ፋይናሊ ዩዝ ኦፍ ኮፐርን ይሄን ይመስላል። ስለ ፕሮዳክሽን ኦፍ ሰም ኢምፖርታንት ነን ሜታል እንመልከት። የተወሰኑ ነን ሜታል ፕሮዳክሽናቸውን አብረኔ አጠር ባለ መልኩ የመጀመሪያው ናይትሮጅንን እንመልከት። ናይትሮጅን በኦከራንስ ደረጃ እንዴት ይገኛል? ኦከራንስ ኤንድ ፕሮዳክሽን ኦፍ ናይትሮጅን። ናይትሮጅን occur in nature in the form of element። በኤሌመንት መልክ በተፈጥሮ እናገኘዋለን። እሱም ላይ ነው አትሞስፌር ላይ ነው። ስለዚህ 80% by volume of nitrogen occur at atmosphere ላይ
በዚህን ያክል መጠን ይገኛል በ80%። it also exists in the form of compound በፎርም ኦፍ ኮምፓውንድም እናገኘዋለን in terms of oxide ናይትሮጅን ዳይኦክሳይድ ናይትሮጅን ሞኖክሳይድ እያልን በኦክሳይድ መልክም እናገኘዋለን። in the element state it exists a diatomic molecule N2 in atmospheric air. It constitutes about what 80% by volume of the atmosphere. የአትሞስፌርን 80%ቱን ናይትሮጅን በናይትሮጅን ሞለኪሉ in the form of element ማለት ነው ፍሪ ስቴት ይገኛል ማለት ነው። ስለዚህ in the form of compound it exists as sodium nitrate, chili saltpeter sodium nitrate, potassium nitrate ይሄ ደግሞ saltpeter ማለት ነው። ስለዚህ potassium nitrate the other name of potassium nitrate የመጀመሪያ ስሙ ራሱ potassium nitrate ሲወስዱ gunpowder ይባላል። saltpeterም ብለን እንጠራዋለን። ይሄኛው ደግሞ ሶዲየም ናይትሬት ደግሞ ቺሊ ሳልትፔተር ይባላል ማለት ነው ሌላኛ ስሙ ማለት ነው። ስለዚህ በናይትሬት መልክ on the earth crust ላይ በዚያ መልክ እናገኘዋለን ማለት ነው። በተፈጥሮ ደግሞ it is also found in DNA form ወይ ሞለኪል ላይ እናገኘዋለን። protein of all living things እነሱ ነገሮች ላይ በሰፊው ይገኛል ማለት ነው። ኤክስትራክሽን በቃል ልንገራችሁ። ናይትሮጅን ኤክስትራክት የሚደረገው ፈርስት አትሞስፌሪክ ናይትሮጅን ወይም 80% ባይ ቮሊዩም ኦፍ ናይትሮጅን ምን ይደረጋል ማለት ነው ኮምፕረስ ይደረጋል by using high pressure and changes to liquid state። ስለዚህ አትሞስፌሪክ ኤሩን ምን ያደርጉታል ማለት ነው በትልቅ ፕሬሸር ወደ ሊኩዊድ ስቴት እንዲቀየር ይደረጋል። አፍተር ዛት ይሄ ሊኩዊድ ሜክስቸር በውስጡ እና ካርቦን ዳይኦክሳይድ እና ኦክሲጅንን ሌላ ነገሮችን ወይም አንድ ዜሬብል የሆኑ ማቴሪያሎችን በውስጡ ስለሚይዝ በፍራክሽናል ዲስቲሌሽን based on their boiling point range ናይትሮጅንን የምናገኘው ደግሞ በፍራክሽናል ዲስቲሌሽን ኤክስትራክት ይደረጋል ማለት ነው። ይሄ ነው ኤክስትራክሽን መንገዱ። ኤክስትራክት የሚደረገው ከአትሞስፌሪክ ኤር ነው ማለት ነው። ጥቅሙ ምንድነው? ፊዚካል ፕሮፐርቲስ ምንድነው? ናይትሮጅን ከለርለስ ነው፣ ኦደርለስ ኤንድ ቴስትለስ ነው። ቴስትም የለውም፣ ኦደርም የለውም፣ ከለርለስም ነው። ይሄን አይነት ባህሪ ያለው it is inert under ordinary condition ለምሳሌ አቶም ቴምፕሬቸር ኤንድ ፕሬሸር ናይትሮጅን ኢዝ ኢነርት። ለዛም ነው አትሞስፌር ላይ በፍሪ ስቴት ወይም በኤሌመንት መልክ የምናገኘው። why it is found in atmosphere air as nitrogen molecule because nitrogen molecules contains triple bond ይዟል። ስለዚህ triple bond is the most stable and strong types of covalent bond ነው። በጣም ጠንካራ የሆነ covalent bond ነው። so it require high energy in order to what break this strong bond። ስለዚህ እኛ እንኳን ኦክሲጅን 21% የሆነ ኦክሲጅን ከአትሞስፌር አብዞርብ ስናደርግ ናይትሮጅንን አብረን እንወስደዋለን። ግን ናይትሮጅን ሰውነታችን ውስጥ ከገባ በኋላ ምንም አይነት ሪአክሽን ሳይሰራ ሞር ስቴብል ስለሆነ መልሶ ይወጣል ማለት ነው። ስለዚህ ቴስትም የለውም፣ ኦደርም የለውም፣ ከለርም የለውም ማለት ነው። እና በናቹራሊ ለምንድን ነው ፍሪ ስቴት የተገኘው ሲባል because nitrogen is inert ነው due to the presence of triple bond በመያዙ ምክንያት ምንድነው ማለት ነው ኢነርት ነው። ሪአክሽን ማካሄድ አይፈልግም። ያንን ቦንድ ግዴታ ብሬክ የሚያደርግ ትልቅ ኢነርጂ ይጠይቃል ማለት ነው። ናይትሮጅን ትሪፕል ቦንድ ናይትሮጅን ኤን ትሪፕል ቦንድ ኤን ያለው ማለት ነው። ናይትሮጅን ሞለኪል እሱ ነገር አለው። ኬሚካል ፕሮፐርቲስ ምንድነው? ፊዚካሊ በዛ አይነት መካየ ነው። ኬሚካልስ እንዴት ነው? እዚህ ላይ ኬሚካል ፕሮፐርቲ ናይትሮጅን ሪአክት ዊዝ ሜታል ወይም ሞስት አክቲቭ ብለን ከምንጠራቸው አልካሊ ሜታል እና አልካላይን እርዝ ሜታል ጋር እንዲሁም ደግሞ ከኦክሲጅን ጋር ሪአክሽን ማካሄድ ይችላል ማለት ነው። ስለዚህ ናይትሮጅን ሪአክት ዊዝ ግሩፕ 1 ሜታል ናይትራይድን ፎርም ያደርጋል። ከግሩፕ 2 ሜታል ጋር ናይትራይድ የሚባሉት ነገሮችን ፎርም ያደርጋል። when heated with reactive metal like lithium ከሊቲየም ጋር ሪአክት እንዲያደርግ ከተፈለገ ካልሲየም ኤንድ ማግኒዚየም ጋር እንደነሱ ጋር ሪአክት ማድረግ ከተፈለገ ናይትራይድ የሚባለውን ኮምፓውንድ ፎርም ማድረግ ይችላል ማለት ነው። ኤግዛምፕል ሊቲየም ሪአክት ዊዝ ናይትሮጅን ሊቲየም ናይትራይድ ፎርም ያደርጋል። እንዲሁም ካልሲየም ሪአክት ዊዝ ናይትሮጅን ካልሲየም ናይትራይድ ይሆናል። magnesium plus nitrogen magnesium nitride ሆነ ማለት ነው። so nitrogen combined with oxygen at elevated temperature or in electric are to form what oxide ማለት ነው። ስለዚህ ይሄን አይነት ባህሪ ነው ያለው ኦክሳይዶችን ፎርም ያደርጋል። ከኦክሲጅን ጋርም እዚህ አይነት ሪአክሽን ማካሄድ ይችላል ማለት ነው። nitric oxide also called nitrogen monoxide it is colorless and reactive gas ነው። it forms what nitrogen dioxide reddish brown gas ነው በመባል የሚታወቀው when it is come into contact with oxygen። ስለዚህ ናይትሮጅን ፕላስ ኦክሲጅን ናይትሮጅን ዳይኦክሳይድን ፎርም ማድረግ ይችላል። ይሄ ደግሞ ናይትሮጅን ዳይኦክሳይድ ደግሞ ምን ማካሄድ ይችላል ማለት ነው ዳይመር ሪአክሽን ማካሄድ ይችላል። this reddish brown gas dimerism at low temperature to give colorless gas of dinitrogen
ቴትራኦክሳይድን ፎርም ማድረግ ይችላል። ስለዚህ 2 ሞል ኦፍ ሬዲሽ ብራውን ከለር ኦፍ ናይትሮጅን ዳይኦክሳይድ አት ሎ ቴምፕሬቸር ካን ቼንጅስ ቱ ዳይናይትሮጅን ቴትራኦክሳይድ ማለት ነው። ይሄ ደግሞ ዳይመሪዝም ብለን እንጠራዋለን። ዳይመሪዝም የተባለው ምንድነው? ናይትሮጅን ዳይኦክሳይድ ሪአክት ዊዝ ናይትሮጅን ዳይኦክሳይድ ስበሱ ሁለት ሞለኪውሎች ጋር ወይም አይዴንቲካል የሆነ ሞለኪል ስበሱ ሪአክሽን ካካሄደ ዳይመሪዝም ብለን እንጠራዋለን ማለት ነው። ስለዚህ 2 ሞል ኦፍ ናይትሮጅን ዳይኦክሳይድ ቼንጅስ ቱ 1 ሞል ኦፍ ዳይናይትሮጅን ቴትራኦክሳይድ ይሆናል ማለት ነው። ናይትሮጅን also form oxide like ዳይናይትሮጅን ሞኖክሳይድ commonly called laughing gas አስቂ ጋዝ የሚባለውም ይሄኛው ሌላኛ ጋዙ ነው ማለት ነው። ዳይናይትሮጅን ትራይኦክሳይድ and ዳይናይትሮጅን ፔንቶክሳይድ ባውንድ ደግሞ ሌላ ኮመን ኦክሳይዶች አሉት ማለት ነው። so nitrogen react directly with hydrogen in the Haber process can form ammonia ከሃይድሮጅን ጋርም ሪአክሽን ማካሄድ ይችላል። ናይትሮጅን react with hydrogen give us ammonia ያ ደግሞ ፕሮሰሱም Haber process ብለን እንጠራዋለን ማለት ነው። Haber process ናይትሮጅን ፕላስ ሃይድሮጅን give us ያ። ስለዚህ አሞኒያ ደግሞ ሌላ ጥቅም ይውላል። አሞኒያ ወይም በሀበር ፕሮሰስ የተመረተው አሞኒያ ያ ማለት ናይትሮጅን react with hydrogen give us ammonia ነው። ስለዚህ ይሄ የተመረተው አሞኒያ ለምን ይጠቅመናል ማለት ነው? ፈርቲላይዘርን ለማምረት እንጠቀምበታለን፣ እንዲሁም ደግሞ ናይትሪክ አሲድን ለማምረት እንጠቀምበታለን። ስለዚህ የናይትሮጅን ኮምፓውንድ ሆነ ናይትሪክ አሲድን ለማምረት የምንጠቀምበት አሞኒያ ነው ማለት ነው። አሞኒያ can react with other substance ምን ፎርም ያደርጋል ማለት ነው? አሞኒያን ኦክሲዴሽን ካካሄደ በኋላ ፋይናሊ የምናገኘው ናይትሪክ አሲድን ፎርም ማድረግ እንችላለን ማለት ነው። ጥቅሙ ምንድነው? use of nitrogen used in the food packaging to prevent oxidation and to create an inert atmosphere in the production of semiconductor ስለዚህ ናይትሮጅን ኢነርት ስለሆነ ለፉድ ፕሬዘርቬሽን ወይንም ኤርን ይከላከልልናል ማለት ነው። ስለዚህ እሱ ስቴብል ነው። እሱን ደግሞ ማለፍ አይችሉም። ሪአክሽን ስለማያካሄድ እንደ ከቨሬጅ ያገለግለናል ማለት ነው። ስለዚህ ለፉድ ፓኬጂንግ አስ ፕሪዘርቫቲቭ ኮንስቲቲየንት እንደ ፕሬዘርቫቲቭ ኮንስቲቲየንት ነው እንጠቀምበታለን። እሱም ደግሞ ጥቅሙ ምንድነው? used for what? prevent oxidation ወይም spoiling of foodን ይከላከልልናል ማለት ነው። ስለዚህ ኦክሲጅንን እንዲያልፍ አይፈቅድለትም። ለምን? እሱ ስቴብል ነው። ኦክሲጅን እሱ ደግሞ አልፎ ሌላኛ ሪአክሽን ማካሄድ አይችልም ማለት ነው። liquid nitrogen used as refrigerant to preserve both semi and blood እነዚህን ብለድንም ፕሪዘርቭ ለማድረግ እንጠቀምበታለን ማለት ነው። ናይትሮጅን ነው። ፍሪጅን ራሱ ስታስቡት ፍሪጅ ውስጥ ያለው አሞኒያ ነው። ሶ አሞኒያ ደግሞ የተሰራው ከምንድነው? ከናይትሮጅን ነው። ስለዚህ ይሄንን ጥቅምም አለው ማለት ነው። it is major use in the production of ammonia አሞኒያ ደግሞ በዛ አይነት መልክ ጥቅም አለው ማለት ነው። የመጨረሻው some common non metal extraction ላይ የምናየው ፎስፈረስ ይሆናል ማለት ነው። ፎስፈረስ ኦኬ extraction of phosphorus occurrence ምንድን ነው? ፎስፈረስ እንዴት ነው የሚገኘው? occurrence and extraction of phosphorus. Does phosphorus exist in the pure form or element state as does nitrogen? if not why ነው? ፎስፈረስ እንደ ናይትሮጅን አትሞስፌር ላይ በፍሪ ስቴት አይገኝም because phosphorus is more reactive than nitrogen ስለዚህ የተሻለ ሪአክቲቪቲ ቢሄቨር አለው ማለት ነው እሱ። ስለዚህ በፍሪ ስቴት አይገኝም። ፎስፈረስ is relatively abundant element ranking 12 ወይ 12 ደረጃ የሚገኝ ነው in the earth crust. so it exists naturally only in the combined state ማለት ነው። ፍሪ ስቴት አይገኝም፣ በኮምባይንድ ስቴት ግን እናገኘዋለን። such as in rock phosphate on the earth crust በሮክ ፎስፌት አሊያም በካልሽየም ፎስፌት መልክ እናገኘዋለን። ፍሎሮ አፕታይት በዛ አይነት መልክም እናገኘዋለን። ስለዚህ መገኘው በኮምፓውንድ መልክ ነው ማለት ነው። እነዚህ አይነት አቀማመጥ አለው። ያኛው it also found in teeth, bone and DNA ጥርሳችን ላይ እናገኘዋለን፣ አጥንታችን፣ እንዲሁም ደግሞ ዳይኑክሊክ አሲዱ አለም ደግሞ DNA የተሰራው ከናይትሮጅን ነው። ኖ ከፎስፈረስ ነው። ስለዚህ ፎስፈረስ አሎትሮፕን ፎርም ማድረግ ይችላል። ስለዚህ ፎስፈረስ ያሉት አሎትሮፖች ምንድናቸው? ዋትስ አሎትሮፕ? አሎትሮፕ ብለን የምንጠራው ባይ ዘ ዌይ allotropes are different form of the same element with the same physical state but with different physical property. the same element allotrope the same element ነው። ለምሳሌ ካርበንን እንውሰድ። ዳይመንድ፣ ግራፋይት and charcoal እነዚህ ዳይመንድ፣ ግራፋይት and charcoal ሁሉም የካርበን የተሰሩ ከካርበን ነው። ስለዚህ ዳይመንድ እና ግራፋይት የተለያየ ባህሪ ነው ያላቸው፣ እንዲሁም ቻርኮል ሌላ ባህሪ ነው ያለው ማለት ነው። ስለዚህ አሎትሮፕ ለምንጠራው atom of the same element ወይንም
different form of the same element with the same physical state solid state ከሆነ solid state ናቸው but with different physical property allotrope ተብሎ ይጠራል። this is due to what the difference in the arrangements of atom አተሞቹ solid form ሲያደርጉ ያለባቸው arrangement የተለያየ ከሆነ ለምሳሌ ዳይመንድ ያለው አሬንጅመንት እና የአተሞች አሬንጅመንት እና ግራፋይት ያለው የአተሙ አሬንጅመንት ሁለቱ የተለያዩ ስለሆነ ፊዚካሊ የሚኖራቸው ፕሮፐርቲ የተለያየ ነው። ምክንያቱም ፊዚካል ፕሮፐርቲ ስትራክቸር ላይ ዲፔንድ ይሆናል ማለት ነው። አሬንጅመንት ኦፍ አተም ላይ ዲፔንድ ይሆናል ማለት ነው። the two common allotropic form of phosphorus are white phosphorus and red phosphorus። ስለዚህ phosphorus white phosphorus እና red phosphorus የሚባል አሉት ማለት ነው። white phosphorus ምንድነው? White phosphorus is very poisonous white waxy looking substance that melt at 44.1 degrees Celsius and boil at 287 degrees Celsius። ስለዚህ white phosphorus የሚባለው ከፎስፈረስ አተም የተሰራ በጣም ሪአክቲቭ እና ፖይዝን መርዛማ የሚባል ነው ማለት ነው። ስለዚህ ነጭ ዋክሲ ወይም ቫዝሊን ነገር ባህሪ ያለው ማለት ነው። ስለዚህ ዴንሲቲው 1.8 ግራም ፐር ሴንቲሜትር ኪዩብ ነው። ቦይሊንግ ፖይንቱ 44 ነው እና 287 ነው። it consists of individual tetratomic molecule ነው። P4 ነው molecule and it is unstable form of phosphorus ነው። not stable ማለት it is reactive ማለት ነው። ስለዚህ due to the presence of sunlight it will change to what red phosphorus ወደ red phosphorus ሊቀየር ይችላል ማለት ነው። ማንኛውም white phosphorus due to the presence of sunlight can change to red phosphorus ሊሆን ይችላል ማለት ነው። so red phosphorus ብለምታው ደግሞ denser ነው denser than white phosphorus 1.8 ነበር። ይሄ ደግሞ 2.16 gram per centimeter cube ነው and it is much less reactive than white phosphorus at normal temperature. It consists of P4 molecule linked together to form what a polymer large molecule as shown below. ስለዚህ P4 plus P4 እነሱ ፖሊመር ፎርም ያደርጋሉ። ላርጅ ሞለኪል ወይም ፖሊመር ፎርም ካደረጉ በኋላ ነው ወደ ሬድ የሚቀየረው ማለት ነው። ያ ማለት እስቲ ስትራክቸሩን እንመልከት። ይሄኛው ዋይት ፎስፈረስ ማለት አንዷ ብቻ ናት። ፒ4 ብቻዋን ስትቀመጥ ዋይት ፎስፈረስ ናት። እቺ ዋይት ፎስፈረስ አንስቴብል ናት ወይም ሞር ሪአክቲቭ ነች። እቺኛቱ ፒ4 ብቻዋን እንደዚህ ስትቀመጥ፣ እነዚህ ፒ4ዎች ደግሞ ስበሳቸው አታች ከተደረጉ ፖሊመር ፎርም አድርገዋል ማለት ነው። ይሄ ሬድ ፎስፈረስ ይባላል ማለት ነው። ይሄኛው ማለት ነው። ስበሳቸው አታች ተደረጉ ሬድ ፎስፈረስ ብለን እንጠራዋለን ማለት ነው። ስለዚህ white phosphorus due to the presence of sunlight can change to red phosphorus one ወደ red phosphorusነት ይቀየራል ማለት ነው። white phosphorus so chemical properties of phosphorus physical chemical property ምን ሊሆን ይችላል? phosphorus exhibits the following common chemical reaction. that means phosphorus can react with limited and excess oxygen and form tetraphosphorus hexaoxide ወይም P2O3 ማለት ነው and tetraphosphorus oxide ወይም P2O5 respectively እነዚህ አይነት ኦክሳይዶችን ይሰራል። ይሄ P2O3 ማለት ነው። ይሄ ደግሞ P2O5 ነው። ስታቃሉት በሁለት ስታቃሉት እንደዚህ ይመጣላችሁ። ስለዚህ ቴትራፎስፈረስ ሄክሳ ኦክሳይድ and tetraphosphorus deca oxide ብለን የምንጠራው dissolve in water to form what phosphorus acid የመጀመሪያው P4O6 phosphorus acid ፎርም ያደርጋል እና ደግሞ P4O10 ደግሞ ፎስፎሪክ አሲድን መፍጠር ይችላል ማለት ነው። እቺን ነገር መረሳት የለባትም። ኦኬ phosphorus also react with limited and excess supply of chlorine to form phosphorus 3 chloride and phosphorus pentachloride እነዚህን ኤክሰስ እና ሊሚቲንግ ስትጠቀሙ phosphorus ትራይክሎራይድን ኤክሰስ ስትጠቀሙ phosphorus pentachlorideን ፎርም ማድረግ ይችላል ማለት ነው። ለዛሬ እዚህ ላይ ይበቃናል። በቀጣይ የኬሚስትሪ ለሰናችን የምናየው ስለ ኦክሲጅን ነው። ጥቅሙን ደግሞ ቴክስት ቡካችሁ ላይ ጨምራችሁ ማንበብ ትችላላችሁ ማለት ነው። ቸር ሰንብቱ። ስላዳመጣችሁኝ አመሰግናለሁ።